ቁርስ ደርሷል ትለኛለች እንዴ? የሷን ቁርስ መጣበቅ መስሎ እሺ አንተ ፈራ እንደሱ አይበላም እኮ ምንድን አጣፈ? ኧረ ይጣፍጣል። ዛሬ ደግሞ ለየት ያለ ነው። ከተማለሁ ብላ አስጨንቀዋለች። ነፃ መውጣት ይፈልጋል። እሷንም ነፃ ሊለቃት ነው። ግን እንዴት አድርጎ? አሰበበት። በመጨረሻም ያስጨነቀው የነበረውን ተነፈሰ። ፈሱን ፈሳ። ፈሱን በመያዝ ሰውነቱን አይመርዙት። በነፃነት መፍሳት ለደስተኛ ቤተሰብ ዲኬት ኢትዮጵያ። ፈሴን ለወገኔ ስላ አንዳንድ ነገሮች እንድንወራ ፈልጌ ነው። እንግዲህ 18 ዓመት ሞልቷል እና የጉልምስና ለውጦችንም እያየህ ነው እና ያንን ተከትለው ስለሚመጡ ስሜቶች እንድንወራ ፈልጌ ነው። እሺ። ያው እንግዲህ የጉልምስክ ስመጣ ወንድና ሴት አሉ እና ወንድና ሴት በጣም ይዋደዳሉ እና በጣም ሲዋደዱ ይቀራረባሉ እና በጣም ሲቀራረብ ማለት መዋደድም አይጠበቅባቸውም ያው ዝም ብሎ ከተመቻቹ ይበቃል። ስለዚህ በጣም ይቀራረባሉ። ከዛ ከተቀራረቡ በኋላ እንትን ያደርጋል። እንዴት ላስረዳ? ግብረ ስጋ እና በዛ ሰዓት ልጅ ይወለደ ለመድኃኒት አይጠቀሙ ማለት ለምን የእርግዝና መከላከያ አይጠቀሙ? ምንድን ነው አታውቅም? እሺ ናቸው እንዴ? ነፍቆ መድኃኒት አለ ወይ? እዚህ ጋር የሰቦ ለሳብ ይባላል። ያው ከግንኙነት በፊትም በኋላም ሊዋጥ ይችላል። እዚህ ጋር ሁሉ የምታያቸው መድኃኒቶች ናቸው እና በጣም አሰማማኞች ናቸው። እና 16 ልጅ እስኮል ተጠብቀን ምን ነገር የመጨረሻ ልጅ እኮ ነው። አሃ ግን እርግጠኛ ነኝ ይሰራል? አዎ ማለት 100% እኔም በጣም ብዙ ጊዜ ተጠቅሜበታል ይሰራል። እሷ የሽብሪል እኮ አዲስ አበባ ዳለፈላት። ምን አግንታ? አረ ወይኒ አዛ ዋስሩ ወዲ ሽብር ነው አሉ ምትበላው ደሞ እሱ አሁን አይ በቀደም ለናቷ ጫማና ቀሚስ ገዝታ ለካ ወናት የቀሚስ እናቷ ቤተስኪ ያለብሰው መጣ። ቆይ ግን ሙጫይቱ ሊሉ ምትል ቡጥ ነው ባቢ ደሙ የድሮውን ይዘ ነው እንዴ? አሁንማ አስሩ ትልቅ ሰው ሆና ጦቷ ራሱ የበሬ ሻኛ መስሎ ግንብር ግንብር ይያል ልክ ሰው ነው ያለ እሷናት አሁን ካላት እናቴቱ ቀሚስና ጫማውን ቤተስኪ ያለብሰው መጣ። እናቴው ወጭ ባቢ እሷን ታቃታለ ድሮም ይኝኝኝ ተወዳለች አውቃው ሊውኝ ትላል ቀሚሱን እንድናይ አትላል። አረ እንደወድ እኔ ሳስሩ አሁን ትንሽ እቺ ሰፊ የከፈተ በለና ወዲያ ትምርቱ ይቀር ምን ይራባታና ይሳራን ምልካታል። አንደኛው ተቀበለው ይራራ ቋንዳን ይውግ አይጣፈጥም እንዱ ለይለ ይካነሳ አይቀር የብርጓል ተረንጎ አራባ ገረድ ያለናቱ የሰረውን ቤት አላየህም እንዴ? የትኛው ሮወየው ቆስ ወበር ሄጌው ማል ያለው አንድ ሪም ዳንኤል የሚያል አዲስ ቆርቆሮ ቤት አራቢያታ ወቆ አራቢያታ ወቆ ወቆ አይቪኦ ናቲዋ ወጀኒ ገና ያገቱን ባ ቀን ያልሁ ቆርቆሮ አዲስ ነው አይንህ ነው የሚያጠፋ በራቅ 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 ያ አሃ ሀጀቢው ማህል ያለው አንድ ክፍል ቤት እኮ ያ አጎቴ እንዴት ነህ? አባቡ አባቡ የኔ ከተፎ መጣ ኔ ጣርቼ መቼም ከተፈነ ወጭ ያለስቲ እሺ
ምን አርጋብህ ነው ዲሹን ምንድነው? አትንክ ይሄን ሪሞት ላይ ነው ሪሞት ይዤ እንግዲህ አልዞር አባቡ እንግዲህ ምን ላርግ? እስቲ እንደምንሆን አርገው ይስተካከላል ይቀላል። ይሄ አጎቴ ተስተካክሏል እንዴ? አባቡ የታለው የታሉ እንትኖቹ? መደዳውን አርገው እንጂ እንደበፊቱ እንዴ? ሁሉም አሉ። ሁሉንም እኮ አርገላሉ አጎቴ። ሁሉም አለ ሊክደኝ ይፈልጋል እንዴ? እኔ እኮ በመዝገብ ይዟል። ሁሉንም እያንዳንዱ በመዝገብ ይዟል። ይወለ ኢቲቪ አንድ ቁጥር ነበር። ዩኤ ያም የጀርመን ድምጽ ሁለት ቁጥር፣ መረጃ ቲቪ 3 ቁጥር ነው ያሉ ይደረደራሉ ወደታች። ያው ከዚህ አይተህ አስተካክል። ያው በዚህ ባልከኝ መሰረት አስተካክየዋለሁ። እቴ ጓሽ እንዴ ነው እኮ አንበሳ እንዴ እየቻልክ እኮ ስትለግም። ማነሽ ነይ ምግብ አምጪልን። አረ እኔ አንተ አልበላም አጎቴ። ለምንድን ነው የማበላው? ትበላለህ አጎተ ቤት መተህ እንደገና ለፍተህ ሰርተህ እንዴት ነው የማበላው? ለምን ታስጨንቀኛለህ? እኔ በልቻለሁ። እንዳታመጭ ኦ አባቡ ተናግሬያለሁ። ንቀት ነው እንዴ? ትበላለህ አልኩ ትበላለህ። አጎቴ እኔ ይኸውልህ በቃ ብር አልያዝኩም፣ ለዛ ነው አልበላም። ታዲያ እንደዛ አትልም? ታዩ በቃ ታዩ፣ ገንዘብ አልያዘም። ሀዳ ይሄ ላንቺ ነው ወጂሽ አለው አድራጊ ከጎኔ እንዴት ነው ክላሽ? ምን ሆነህ ነው በዚህ ሌሊት የምትዘፍነው? ያው ከልጆ ጋር ስለተጣን ነው እየዘፈንኩላት። አዎ አንድ ወር ሙሉ ነው ይሄን ዘፈን ለመጻፍ የፈጀብኝ። ወይ ማለት ሁለት ሳምንት ማለት ሁለት ሰዓት ግን ቢሆን ሙሉ ችሎቴ እምት ኃይሌን አውጥቼ ጻፍኩት ዘፈን ነው። እስኪ በለው ማለት የፍቅር ዘፈን ነው አለ ጦርነት አይሆንም። ችግር የለውም ውስጥ የሆነ ደስ የሚል ነገር አለ። እውነቱት ነው? እሺ ወዲሻለሁ ተው! ለምን ራስን ከምታጠፋ ለኔ አሽጥልኝ። ምኑ ነፍስ እኔ ምን አለ እኔ ደላላን እኔ ምን አለ እኔ ደላላን አልኩኩ። ይሁን ለኔ ከሸጥክልኝ ምኞቴ ሁሉ እውን ይሆናል። እውነት ነው? አዎ። እሺ እሺ። እና ምንድን ነው እናደርግ? ኦኬ ይሁን። መጀመሪያ እነዚህን ታነባለህ፣ ከዛ እዚህ ጋር መፈረም በደንብ አንብበው ከላያለሁ። ይኸውልህ በደንብ አንብበው። ትልቅ ውሳኔ ምኞቴ ዘይት ነው። ያው ታውቂያለሽ፣ ሸማቾችን ሰልፍ ለዘይት ብለህ የገነት እድልህን ትሸጣለህ። ገነት አልገባም እንዴ አስበህ ነበር? ሸወድከኝ። አልሸወድኩም። መጀመሪያ ጉሉ ላይ ነበር። እንደውም ምንም ውል አልፈልግም። ፈረማላ። ይኸውልህ አሁን ጉሉን ታመጣለህ። እኔ ምን ያዝያላለኛ አልኩኩ። ይበላለህ ንብረት አፈር ለሚበላው ጉልበት ብላ ያምሳ ብርዱለት ያለኝ ጅናት እውነት ሰላም ፍቅር ጤና ለኛ አብረን እንደግኛ። ሁሌ እንዲህ ብትጫወት ተጫወት ሁሌ እንዲህ ብትጫወት ተጫወት ያለ ደሞ ዝንት በላለ የታለ አሁን የታለ የታለ አሁን የታለ ሁሉ እንዴ በታቃጥ የለም ሰም ሁሉ እንዴ በታቃጥ የለም ሰም ይጀልድ በቃ ልቀት በደ የማጅራት መጪ ፍቅር ልስተ ሀገርህን ሀገሬን ላብላ ሀገሬን ቀለል ያለ ጥብስ ነው። በመጀመሪያ በሶ ያስፈልገናል። በሶን መጀመሪያ እዚህ ውስጥ ከጨመረን በኋላ ከት ምንድን ነው ምን ነው ጥብስ ሰራለሁ ብለህ በሶ ምን ያደርግልሃል? አይ ደረቅ እንዲህ ነው ብዬ እኮ ነው ጥብሱ። እና ቀጣይ እንግዲህ በሶን እንመጣዋለን። በመቀጠል እርግጠኛ ነህ ግን ምግብ መስራት ትችላለህ? አረ ይችላለሁ።
አንችልም። እና ምን ልሰራ ገባ? እኔ ማለውኩ ወይ ጉድ አምላክ ነው። ለምን ቢዩ ዴሊቨሪ እናተውራቸው? ምንድን ነው ቢዩ ዴሊቨሪ ማለት? አዲስ አበባ ውስጥ ያሉ ፈጣን ዴሊቨሪዎች ናቸው። የፈለከው ምግብ ካለበት ቦታ በፍጥነት ያደርሱላል። እኔ እንደ ማግኛቸው ያው አፕሊኬሽናቸውን ከፕሌይ ስቶር ወይ ከአፕ ስቶር ላይ ማውረድ ትችላለህ፣ ወይ ደግሞ በዚህ ስልክ ቁጥር ደውለህ ማግኘት ትችላለህ። ነው እና ሰዎች ዛሬ ጥብስ ይዘንላችሁ መጥተናል፣ እንቀምሰዋለን።